ክልሎችን ያቀፈው የኢትዮጵያ ፌዴራሊስት ኃይሎች ጥምረት በአራተኛ መደበኛ ጠቅላላ ጉባኤው ላይ በጥምረቱ ተግዳሮቶች ዙሪያ ምክክር አድርጓል። የኢትዮጵያ ፌዴራላዊ ኃይል ጥምረት መኖር አለበት ሲባል ህወሓት ኢትዮጵያ የምትለው ስም መግባት የለበትም ብሎ ሲከራከር የነበረ ድርጅት ነው። በዚህ ጥምረት ላይ ህወሓት የፈጸማቸው ደባዎች ጥምረቱ እንዲፈርስ እንድንበታተን ለተነሳንለት ራዕይና ዓላማ ይሄ ጥምረት እንዳይሄድ ተንኮልና ደባ ሲፈጽም ነበረ። ከመጀመሪያውኑ እሱ ዓላማው እኛ ማሳጅ አድርጎ ይህን አገር ለማተራመስ ነው። ከህዝቡ ፍላጎትና ከመንግስትም እውቅና ውጪ የተንቀሳቀስንበት ሌሎች በሙሉ በመገምገም መላው የኢትዮጵያ ህዝብንና መንግስትን ይቅርታ እንጠይቃለን። ይሄንን ስንል እያንዳንዷን ያካሄድ አቅጣጫችንን ሚዛናዊ ያልሆነና ያልተረጋጋ ትክክለኛም ያልሆነ ስለነበር ጥምረቱ ህወሓትን ጨምሮ ሁለት ፓርቲዎችን ከአባልነት መሰረዙንም አስታውቋል። ውሳኔውም በሙሉ ድምፅ ከስምምነት የተደረሰበት ነው። የጥምረቱ ሊቀመንበርና የኦሮሞ ነጻነት ንቅናቄ ፓርቲ ፕሬዚዳንት አቶ ደረጀ በቀለ እንደገለጹት ፓርቲዎቹ የተሰረዙት ከደንብ ውጪ በመንቀሳቀስ ነው። ደንባችን ምንድን ነው የምለው፣ የጥምረቱ አባል ፓርቲዎች በጥምረቱ እውቅና ውጪ መንቀሳቀስ የለባቸውም። የጥምረቱ አባል ድርጅት የነበሩት ህወሓትና ኢዲዩ ከጥምረቱ እውቅና ውጪ በመንቀሳቀሳቸው ነው። አንዱ የትግራይ ህዝብ ነጻነት ቲፒኤልኤፍ የሚባለው እና ኢዲዩ ሁለቱም ከእኛ ከጥምረቱ እውቅና ውጪ እንቅስቃሴ በማድረግና ምርጫ እናካሄዳለን። ህዝባችን በአሁን ጊዜ ምርጫ የማካሄድ ስልጣን ያለው ወይም ደግሞ እንዲካሄድ ስልጣኑን የሚሰጠው የኢትዮጵያ ብሔራዊ ምርጫ ቦርድ ነው። በዚህ እነሱ በራሳቸው ፍላጎትና በራሳቸው ኃይል ምርጫ እናካሄዳለን በማለታቸውና እኛ የሌለንበት ጥምረቱ ያላወቀውን ተግባር በመፈጸማቸው ይህንንም ለማወያየት ሁለት ጊዜ ጥሪ አድርገን ለመገኘት ፈቃደኛ ባለመሆናቸው ሁለቱን በዚህ ምክንያት በደንባችን መሰረት ከጥምረቱ ሰርዘናል። የኢትዮጵያ ፌዴራሊስት ኃይሎች ጥምረት በኮቪድ-19 ወረርሽኝ ሳቢያ አገራዊ ምርጫ መራዘሙ ተገቢ መሆኑን የገለጸ ሲሆን አገራዊ ፋይዳ ባላቸው ተግባራት ላይ ተባብሮ ለመስራት ዝግጁ መሆኑንም አስታውቋል።